እየጣሩ ነው። ያንን ክፍተት ደግሞ እንዳፈጥርላቸው አደራ። እኔ በቻልኩት ሁሉ አንተ ለማገዝና ያንተ ለመሆን እየጣርኩኝ ነው። አደራህን እንዳትተወኝ። ውይ ሰኒ እናት እንዴት አባትሽ ነው የምታምሪው? ወይ እዚሁ ቀን በመጣሽበት እንዴት ለመጠበቅ እዚሁ ቆየሽ አይደል? ለዚያውም ተኝተሽ ሰኒ አይዞሽ አትደንግጪ። እንዴት ደንግጥልሽ የእኔ እናት ሰኒ ቆንጆ ታባትሽ ነው። እስከ ዛሬ ድረስ እኔ ባንቺ ምን ያህል እንደተሰቃየሁና እንደተፈተንኩ ያታውቂው ማለት ዛሬ ማታመጪኝ ወይኔ ሰኒ ጭራሽ እኔ ላይ ማግባትሽ ሳያንስሽ እንደገና ደግሞ ትመችኛለሽ። ቆይ አንቺ ግን መቼ ነው እኔ የሚያቆመው? ምን ሰውዬ ነው እንዲህ መተሽኝና ተጫውተሽብኝማ እንዲህ በቀላሉ አለ ዛሬ ምን ሰሪ መጣሽ? አንቺ ደግሞ አንተ ግን ክብሩ ደህና ሰው አልነበርክ እንዴ? ከየት ያመጣው ባህሪ ነው? ቆይ ሰኒ ነይ ብዬሻለሁ። አንቺ ሌላ እንደዚህ እንደተጫወትሽ አትቀሪም። እኔ በአንቺ ፍቅር ተሰቃጥዬ መኖር የለብኝም። ነይ ብዬሻለሁ። ነይ። ቆይ አንተ እንደዚህ ጥብዝ ብለህ መስከር የጀመርከው ከመቼ ጀምሮ ነው? ደግሞ እሷ ሰኒ አይደለችም። ሰኒ በዚህ ሰዓት እዚህ ምን ታደርጋለች? ሰኒ እኮ መስለሽ ነው። እኔ ነይ ብዬሻለሁ። ሰኒ ጽናት ኪራ ወይ ሊያጣጥመን ነው ዛሬ። ወይ ዛሬ ምን ሆናችሁ ነው? ምንድን ነው ሰው መተኛት አይችልም? መቼ ነው ግን ይሄ ቤት ሰላም የሚያገኘው? ኒና ምንድን ነው የተፈጠረው? ተናገር እንጂ። እሱ እኮ እሷ ሰኒ መስለው በጅምላ ሊፈጀን ሲል ነው የደረሳችሁት። አንድ በሉት ኪራ ሰኒ ለእኔ ትገባለች። ግን ለእናንተ ደግሞ ቤታችሁ እሷ ግን ለእኔ ትገባለች። ክብሮም ሰክራ አትረብሸን። እንዴ ወደ ራስህ ተመለስ። እዚህ ሶሲ እንጂ እኮ ሰኒ የለችም። ያው ራሷ ነች የታየችኝ ያለችው። ሰኒ እኮ ነች። ሰኒ ደግሞ እኔን ትወደኛለች። ሰኒ ልብሽ ደጋግሞ እኔን እንደምትወጂኝ ይነግርሻል። ሰኒ እኮ ባለትዳር ናት። በዚህ ሰዓት እዚህ ምን ትሰራለች? አላገባችም። ሰኒ የኔና የኔ ብቻ ነች። ሌላ ምንም ባል የላትም። ይሄ ደግሞ ግልጽ ነው። እስኪ ጆ አምጪ። ግድ የለህም ኪራ። መጠጥ እኮ ብቻ አይደለም ውስጡም ነገር እየበላ እኮ አናቱ ላይ ወጥቶበት እኮ ነው። ኧረ ኪራ ተወኝ እስኪ። ከመጠጡ በላይ ውስጥ ያለው ነገር እኮ ነው ናለውን ያዞረበት ነገር እየበላ እኮ ነው። ክብሩም ነቃበል። ምን ተፈጥሮ ነው? ምንም አይደል። በቃ ግባ እናተኛ፣ ነገ እናወራለን። ኧረ ወይኔ እንዴ! ኧረ ወይኔ! በቃ እኔ ኒናን እዚህ ቤት የሆነ ነገር ከተፈጠረ ሁሉም ሳይነካኝ ሳይጨፈልቀኝ አይሄድም አይደል? ምን ጉር ነው? ቆይ እሷን ሳትነኩ አትለፉ ተብለዋል እንዴ? ሶሲ በቃ በሩን ቆልፊ እናተኛ። ኒና እንደውም ዛሬ አንቺ አብረሻት ትደሪ ማለት እኔ ኒና ነኝ ከእሷ ጋር የምተኛው? እኔ አልተኛም እንዴ? ለምን ብዬ ነው ከእሷ ጋር የምተኛው? ከኑ ጋር የተገኘ ሰሪጥ አብረተው ቀጣሉ። ችግር የለውም ኪራዬ፣ እዛው ሳሎን ሶፋ ላይ እጄ እተኛለሁ። ኒና
በደረቅ ሌሊት አታስጩኝ። በቃ ተኝ። እሱ ገብቶተኛ አይደል እንዴ? እንዴ እና ይተኛ። እሱ ቢተኛስ? እኔም እዛ ሂጂ ሳሎኔ ላይ ሶፋዬ ላይ ተኛለሁ። ኪራዬ ለምን መሰለክ? ሌሊት እንኳን ቢመጣብኝ ጠቆር ስለምል ከጨለማው ጋር ስለመሳሰል አይቶኝ ያልፈኛል። አይነካኝም ማለት ነው። ኒና አንቺ ደግሞ ካልተቆጥሽና ካልተጮህብሽ አሰሚም እንዴ? እሱ እኮ እዛ ነው የተኛው። እዛ ነው ሄደሽ አብረሽ የምትተኛው። አርፈሽ እዚህ ተኝ በቃ። ሰው ሚልሽን ዝም እንጂ። ተው ግን ኪራ ተው። በኋላ አንድ ነገር በሆን ግን ይቆጫቸዋል። በቃ እዚህ ቤት የሆነ ነገር ሲፈጠር እኔ ዘበኛ ነኝ ማለት ነው። ተው ኒና ምን ሆነሻል እንዴ? ልጅቷ እኮ ታማለች። አንድ ነገር ቢፈጠር እንኳን እኮ መጫወት አትችልም። በአንቺ ሲጀመር አይደለም ለኛ ለሰፈሩ አታርፊም። ልጅ ጮይ በቃ አብራችሁ ተኝ።